እኔ ከየትኛውም ሀገር ጋር ግጭት አልፈልግም ከየትኛውም ሀገር ጋር አታካራ አልፈልግም በሰላም የኢትዮጵያን ብልጽግና የሚረጋገጥበት መንገድ መስራት ብቻ ነው የምፈልገው እንድትረዱት የምፈልገው ገሮች ኃይሎች በኢትዮጵያ ክብርና ጥቅም ከመጣጩ አንገቴ ይቀላል እንጂ አይደረግም ሰላም በሉ ሰላም ነው ሲናችሁ ወያኔ መልሰኛን አልቻልኩም ይያለን በደም ባርጋችሁ ጣላትን ድባቅ የሚታሰር እንድትሰሩ የተጀመረው ድል እንዲቀጥል ሳናሸንፍ ወደ ኋላ የሚባለኝ በእናንተ ጀግንነት ልትቆርታለች አንላቀቅም የደፈሩንን ድባቅ መተን ኢትዮጵያን እንዳትደፈር አድርገን እኛ ደግሞ አንድ ሆነን አሸናፊ ሆነን ሁለተኛ ልጆቻችን የማይደፈሩባት ሀገር እንፈጥራለን እናንተ መፈልገው ነገር አንደኛ እንደውንድ ማለት እንደዚህ ነው አብሮ ይሞት ሰው እንደዚህ ነው እንደፋለን አሁን ጣት ተበተነ ነው ከተጠለበ በተናለ እንዲዛቸው ቦታዎች አሉ ጣላትን ድባቅ እስኪመታ ድረስ ተረፍክ ይላል ኢትዮጵያ ባንዲራዋ እስኪተከል ድረስ አብረን ነው ቪዲዮ እንደተመለከታችሁት እንግዲህ ጠቅላይ ሚኒስትሩ አሁንም ግንባር ላይ ናቸው በጣም የሚገርም ጀግንነት እየሰሩ ይገኛሉ የተለያዩ ቦታዎች እየተለቀቁ ይገኛሉ አንዱና ዋንኛው መልካም ዜና ዛሬ ምንድነው የአፋር ምድር ሙሉ በሙሉ ከዋት ጦር ነጻ ወጥቷል ስለዚህ አሁን የሚቀረው አማራ ክልል ብቻ ነው አሁን በደረሰን መረጃ መሰረት መከላከያችን ወደ ባቲ እንደተጠጋና ወደ ካምቦልቻ እየገሰገሰ እንደሆነ ሰምተናል ቢረዝም በሚቀጥሉት አንድ ሳምንታት ውስጥ ካምቦልቻና ደሴ በመከላከያ እንደሚያዙ ይገመታል እንግዲህ ዛሬ ከመሸም ነገም ሰበር ዜናዎች ይኖራሉ እንግዲህ ትላንት በወጣው ህግ መሰረት መንግስት እነዚህ መረጃዎች ካደረሰ በኋላ ነው ማንኛውም ዩቲዩበርም ሆነ ሌላ ሚዲያ ይሄን መረጃ ማሰራጨት የሚችል የሚል ህግ ወጥቷል ስለዚህ ህግ እናከብራለን ብዙ የደረሱን መረጃዎች አሉ ነገር ግን መንግስት
ራሱ ከገለጸ በኋላ የምናሳውቃችሁናል። በጣም ደስ የሚል ጥሩ አቋም ላይ እንገኛለን። አፋር ሙሉ በሙሉ ንጹህ ሆኗል፣ ጸድቷል ከጠላት። ክብር ለመከላከያ፣ ክብር ለአፋር ጀግኖች፣ ለአፋር ሚሊሻ፣ ለአፋር ልዩ ኃይል፣ ለአፋር አመራሮች፣ ለሁሉም ለተዋደቁ በደማቸውና ባጥንታቸው መሬታቸውን ላስከበሩ ይሁን ነው የምንለው። አፋሮች ዛሬም ትናንትም ድንበር በመጠበቅ ይታወቃሉ። ድንቅ የሆነ ጀግንነት አድርገው ተጋድለው ይኸው ዛሬ እኛንም አድነውናል። ክልላቸውንም ነጻ አውጥቷል። አማራ ክልል ነው። አማራ ክልል ደግሞ በየአቅጣጫው የወገን ጦር እያጠቃ ነው የሚገኘው። በጣም በጣም በቅርብ ጊዜ ሙሉ በሙሉ ክልሉ ነጻ ይሆናል ብዬ ነው የማምነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በግንባር የሚያደርጉት ተጋድሎ በመላው አፍሪካውያን እንዲሁም በአለም ላይ ትልቅ የሆነ ስም እየሰጣቸው ይገኛል። ጀግንነታቸውን እያሳዩ ይገኛሉ። እንግዲህ በጣም በቅርብ ጊዜ እንደዚህ አይነት መሪ ግንባር ላይ ሄዶ የሚዋጋ ትዛዝ የሚሰጥ አልታየም። ብዙዎች ሸዋሮቢት ሲያዝ እንደ ጓድ መንግስቱ ኃይለ ማርያም ሀገር ጥለው ይወጣሉ ብለው ነበር። እሳቸው ግን በተቃራኒ ወደ ጦር ሜዳ አምርተው ይኸው ዛሬ የተለያዩ ድሎች ከወገን ጦር ጋር ሆነው እያስመዘገቡ ይገኛሉ። ስልጣን በአሁን ሰዓት ለ10 ደቂቃ በሚለቀቅበት ሰዓት ምን ያህል መፈንቅለ መንግስት እንደሚደረግ ይታወቃል። እሳቸው ግን ስልጣናቸውን ሳይሰስቱ ታማኝ ለሆነ ጓደኛቸው ለአቶ ደመቀ ሰጥተው ይኸው ዛሬ ግንባር ላይ እየተዋደቁ ይገኛሉ። የተለያዩ መረጃዎች እናደርሳችኋለን። በዚህ ባለው በጦርነቱ ጉዳይ የዛሬ መረጃችን ይህን ይመስላል። እስቲ ስለ ጠቅላይ ሚኒስትሩ የተሰማችሁን ጻፉልን፣ እንወያይበት። ኢትዮጵያችን ለዘላለም ትኖርልን። ሰላምና ፍቅር ሰፍኖ ደግሞ ሀገራችን እንደ ድሮ ወደ ግንባታ ትግባ። ኢትዮጵያ ለጠላቶቿ ሁሉ ጊዜም መራራ ናት። ሀገራችን ኢትዮጵያ ለዘላለም ትኖርልን። ጠላቶቿ ይፈሩ።